ተመልካቾቻችን አሁን ወደ ጨዋታችን እንሄዳለን ስሜነት ዘጋሽታል እኔ ጀምራለሁ ጥያቄ በመጠየቅ ኢትዮጵያ ውስጥ ካሉ የግልም ሆነ የመንግስት የቴሌቪዥን ጣቢያዎች ውስጥ ደረጃ ስት ብትባል መጨረሻ ላይ የምታስቀምጣቸው ሶስቱን ተናገር መጨረሻ ላይ ማስቀምጣቸው ደረጃ እንደልባችን እንደነዟዟር ማለት ለዚህ ጥያቄ መመገብ ነው ይሻላል የሚዲያ ሰውኝ እሺ ላይክቲ አልመለስም ዳታ በዚህ ዋይን ሙላልኝ በእናት ቀኛ ነህ ግን እሺ እንተነ አንይ ሳልቀጣሽም ስንት አመትሽ ነው 35 ነኝ 36 ጃንዋሪ ላይ ጥር ላይ ሆናለሁ መለሽ ማለት yes thank you አካዳሚ ጋር ችግር ኖሮብኝ አይቀ እሺ ቀይረህልኝ ነው ወይስ አዝነህልኝ ለነገሩ አይቀርልሽም አላ እውነት እሺ እኔ ብትውም ማለት ያንቺ እንደውም የከፋ ነው በእውነት እግዚአብሔርን ንገሪን እሺ ታይግኝ እስካሁን ከጠየቃቸው የመንግስት ኃላፊዎችም ይሁን ፖለቲካ ፓርቲ አመራሮች ውስጥ ላንተ በጣም ውሸታም ነው የምትለውን ተናገር ዋሽታል የምትለውን ተናገር አሁን በቃ መቀጣት ነው እንጂ ለሁሉም ክብር አለኝ እኔ ቀደም ሲል እንደነገርኩሽ ነው ቢዋሽም ባይዋሽም ሲመጡ አሸናፊዎች ናቸው ለኔ ሲመጡ ማለት ነውና ቀጥሎ ለምጋብዛቸው ጓደኞቼ ክብር ስል ውሸታሞች ሊኖሩ ይችላሉ ገመናቸው ግን ገመናይ ስለሆነ አንድ ቃሪያም ደሞ ይሄላ አገማሽ ብቻ ነው አ ለምን እንዳለ እግዚአብሔርን እንዳለ ትንሽ ነጭ አስፋ ያለዛ ትልቁን ሰድና አገማሽ በቃ መቃጠል ያንቺን ነው እንግዲህ ዋናው እሺ ያንቺን ደም ሚዲያ በስማ በኢትዮጵያ ውስጥ ካሉ የሚዲያ ፕሮግራሞች በደረጃ መጨረሻ ላይ የምታስቀምጫቸው እንተናገሪ ኢትዮጵያ ውስጥ አይ በእውነት አልቀጣም በላታ አልቀጣም መልሳለሁ ደረጃ ይሄን እንኳን ለኔ ማያቀጥ ተቋም አይደለም ግለሰብ ነው ፕሮግራሙ ነው ፕሮግራሙ ነው እማልቶ ፕሮግራሙን ስፔሲፊካሊ ፕሮግራም መጨረሻ አይ አለ አረስቸው ነው እንጂ አይጠፋም አንድ እንዳይመስልሽ ደግሞ የምታስቀምጫቸው ነው የሚለው ስለዚህ የሆነ ከአንድ በላይ ካልሆነ ትቀጫለሽ በቀል መሰለኝ ቢያንስ የምታስቀምጫቸው ማለት ሶስት ከሁለት በላይ ኦኬ የስፖርት ፕሮግራም የስፖርት አንድ ነው የትኛው ስፖርት የማን ስፖርት የትኛው እያንዳንዱ እንት ላይ ጣቢያ ላይ ያለውን የስፖርት ፕሮግራም አይመጭም እሺ በቃ ስፖርት አንድ እሺ እሺ ስፖርት ስፖርት አንድ እንደዚህ ይለም ደሞ አሁን እንት የሚዲያ ፕሮግራሞች ሚዲያውን ጠቅሰሽ ስሙን እንዴ እንደዚህ አይደል እንዴ እሺ በየሚዲያዎች ላይ ያለው ስፖርት ያለባቸው ፕሮግራሞች አሉ ታይ እንዳትጠይቅ ከባልደረቦችሽ አርፈሽ ብትቀጭ የቱን እኔማ እንዳንቺ አልጨክንብሽም ሽንኩርት እንዳልሆን ሽንኩርትም ሙሉ እኔም አልበላ አንቺም እንዳትሰጭኝ እኔም አልሰጥሽም እሺ አንቺም ቃሪያ እዚሁ ቃሪያ ነው በዚሁ እንቃጠል ይሻላል የት አለ በላሽ በለም ቀጥይ ሁለትን ይቀርል ያቃጥል አይመስልም ያቃጥል ትኛ ነኝ ዛሬ ስለዚህ አንቺ ሴት ነሽ ስለቃሪያ ታቀልሽ እና የት ነበር ነው ስለተም በእውነት አያቃጥልም ይሄኛው ታይኝ ነው ያለውበት ሁኔታ ነው የሚማቀው
እሺ እንዴ አንዳንዴ እንኳን ኒኮ በየፕሮግራሙ ስለምቃጣል አዎ እንኳን አዎ ልክ ነሽ አጪው መኪና በስጦታ ተሰጥቶታል ይባላል እነት ነው ውሸት ነው ከሆነ እንዴ ተናገር ስለሱ አሪፍ ይሄኛው አሪፍ አመት ነበር እንደው ቢያረግልኝ አረ ዋከ ግን ውሸት ነው ማን ማልሰጠኝም በጣም የመኪና ችግር አለብኝ ይገርምሻል ቢሮ በቃ ይኸው አሁን ከመምጣቴ በፊት ስጠራ ሰምተሻል አይደል በቃ 50 ደቂቃ በኋላ ናልኝ ይላል አልተሰጠኝም ውሸት ነው ለምንድን ነው እንደዛ የሚሉት እንደሱ የእውነትሽ ነው እንዴ የምትሉት የምር እንዴ ስሙልን ጥቀስልኝ የመኪናው ራቫ 4 ራንቺ ምን አይነት ታይቶል ይሆናል ላሚና አትልም ዝም ብለ ባረገው እኮ አልኩኝ እኮ በቃ እንጂ ራቫ 4 መለስኩኝ ያው ለመተማመን ከወይ እንግዲህ ስጦታው ከተሰጠኝ ኋላ ሆኖ ኳሾሽ ትቀጭኛለሽ አይ ያሳሰብ ነው አረስጦት መያለ ለዩዋሾሽ አይደለም አይለኝም ኢትስ ኦኬ እሺ አይ ቢሊቭ ዩ መልሰለም በጣም ቸግሮሽ ባነስተኛ ብር አሁን እየገባኝ የመጣው አንቺ ሁሌ እንዳትቃጠይ ቢያንስ ከአራቱ የሚመለስ ሶስት ያደርጉልሻል ምን ተቀናሽ እና እስከዛሬ በጣም ቸግሮሽ ባነስተኛ ብር የበላሽውን የምግብ አይነት ጥቀሽ በዚህ አጋጣሚ ግን ሌላ ጊዜ እንግዶችሽ የሚሆኑ ሰዎች የራሳቸውን አራት ጥያቄ ይዘው መጥተው እንዲመጡ ከዚህ ስራ አርገው እንዲጠይቁሽ ነው ማሳሰብ ስለጉዳዩ በደንብ ተረድተው እንጂ አሁን የበላሽውን የምግብ አይነት ጥቀሽ ማለት በጣም ገንዘቡን ነው የበላሹ የምግብ አይነት ባነስተኛ ብር ቸግሮኝ ባነስተኛ ብር ቸግሮኝ ቱ ዘ ፖይንት ያልበላውበት ጊዜ ሁሉ እንደሱ የለም የበላሹ ባንዴ እሱ ነው አድንች በሚጥሚጣ በልተሽ ሊሆን ይችላል እሱ አድንች በሚጥሚጣ እንኳን አልበላሁም ግን ባነስተኛ ብር ነው ማለት አዎ በጣም እንደዛ አልበላሁም ፕሮባብሊ የሆነ ጊዜ አይ ቲንክ በጣም ረቦኝ በትምህርት ቤታችን አካባቢ 18 ብር ይሁን ምናምን እንደዚህ ፍርፍር በልቻለሁ እና ፍርፍር ዝቅ 18 ብር ዝቅተኛ ነው እንዴ በ3 ብር ማማ ይበላሹ በ3 ብር አለ መንገር ላይ የሚሸጥ ነው አሁን የተጠየቅሽው መንገር ላይ የሚሸጥ በቆሎ ቅቅል ርቦይን ግን አይደለም ቅብጠት ነው አምሮይ ስለዚህ ርቦይን ስላልከም እስከ መራብ እንኳን እንደሽ ማለት ነው አንድ ነው ይቀረኛ በሽንኩርቱን አደረጋ አንድ እንትን ማለት እሺ በጣም ስለጠላው እኔም እውነት አላስቸግረህም ግን እስከዛሬ በጣም ቸግሮ ባነስተኛ ብር ይበሉት ምግብ አይነት ይጥቀሱ እርሶ ነግሬሽ አይደል አንቺ ድንች በሚጥሚጣ መንገር ላይ አው በጣም ግጥም አርጊ ርቦህ ነው አዎ በጣም ርቦህ ገንዘብ አን ነበር የለኝም ነበር እቺ እኔ እንደሱ ነገር አርጊ አቃለሁ ኦኬ ብዙ ጊዜ ሊሆን ድሮ ያው እንግዳው መጨረሻ ላይ እንግዳ አርገው ያቀረቧቸውን ሶስት እንግዶች ተናገሪ የኔ ፕሮግራም ላይ መጨረሻ ሶስቱን እስቲ እንዴ ኦኬ የመጨረሻ ይሁን አላቀም ግን እንደዚህ ለማስ ነው ማለት መምህር ታዬ እሺ አሁን ወዘራዋዜ እሺ ብዙ ነው ያየሁት ግን ተደብላልቆብኛል ቆይ ሶስተኛ ግን ሁለቱን ትክክል ነኝ ትክክል ነሽ አዎ ሲዲ ጆሽ በጣም ክፍሎች ናችሁ ግን ምን ረሳሁት አንቺ ሶስተኛ ባነታ ሁለታችንም ስለማናቅ እንግዲህ ሁለታችንም እንብላ እንደዛ አይቻለም ቆይስ ከዛ ነው ላስታውስ ይችላል አንቺ አስቢበት እሺ ከመምር ታይ አኮ ከሱ በፊት ምን ይረስቻል ይቅርብሽ በቃ አትቀጭም እውነት ረሳሁት አልዋሽሽ መቼ ቴንክ ዩ እሺ በጣም አመሰግናለሁ ዳንኤል ወይኔ እናት እንደገና እንደመለስኩ ታክት ላርግ በእናት አይሆን በቃ አይሆን አይ አትቀጭም ብያለሁ እሱም ስለ እኔም ስለተሸነፍ እንግዲህ ይሄ ደግሞ ለሁለትም እንትን ምሉት አለ ሁለታችንም እንቀጣ አዎ ሁለታችንም አላወቅንም እሺ የጨረስን ይመስለኛል አይ አንድ እኔም
أنا أقول لك أنا በዚህ አጋጣሚ እንግዲህ እንመለው መላው ተመልካቾችን ያንቺንም የኔንም ይሄውንም እንደዚህ ስጠራ በሰዓቴ እንዲርኩት ሁሉ ከዚህ ቀጥሎ መመጣራችሁ መጋብዛችሁ እንግዶቼ በተቻለ መጠን በሰዓታችሁ የመገኘት ችግር ደንኳ አይደለባችሁ ዝም ብላችሁ ብዙ ሳታደክሙኝ እሺ ይበሉኝ ብዬ በዚህ አጋጣሚ አስተላልፋለሁ አዎ የሰዓት ችግርም ለነገሩ አንዳንድ ጊዜ ያለመሳካት ይኖራል ግን ያንተ ይገረመኝ ሰዓቱን أيهوتنا أرسات كزيرو زيرو سلك يتربط كزين برس زيدر شغل بتأم تسيرة ندرو سبع نانوبيا سبع لهم أنا ملكات شوتشاتن قديم بهولتنيا وكفل برنامجنا عن تجنين تنال كاتو يشواس جارا بتأم تروك أي تيار الرجنيا لنا عهون قديم دقتات زيوست زنجبل نجشون كرت كاريا نا بزوميت ميتا نهيك أيشون كرت لبتشاو كاريا لبتشاو على مالتنا هي قديم بزونا جريزوان سلزي تياك أوتشون انقديم أني ما لقتشو أرد ترد إياك إياه زوي مثلينال ميوتوت بليلا سهونو ببروديوسروشنو سلزي إياكيون على مملس يتشالا على مملسن ستاسب كن نزين قطعتو تشمها برو ياسهونو مالتنا أني الجمر لبهم تأيك أشي يا مجمر ياو تياكي إزيمان بيك ألاك ألو بلو يمياس سبواتشون يبلزك إننا بارتي أمرار سووش سم يناغرو كاليلا لمن دكتور أبي يامد أشي بيك ألاك ألو دسلال لمن ما تسترو نغر سلا يهبت لراس بارتي تمين تهون لا بتأم ترسونو በጣም ጥሩ ኢትዮጵያዊ ነው ስለዚህ ጋ ነው ያሰበው እንግዲህ ያው የፓርቲ አባል አርጌ አንተ ያልኩ ነው ማለት በእንም ችግር የለም አሁን ኳስ ገባ ነው በሐሳባችን ለሰው ልጅ መልካም ያስባል ኢዜማ ውስጥ አሉ ምንላቸው ለዚህ ጋ መስጠት አለባቸው ምንላቸው ጥሩ ጥሩ ባሪዎች አይቻለሁ ሱጋ ለዚህ እንደም ካለበት ቦታ ይሄኛው ጥሩ ነው በጣም ጥሩ ነው ለሱ ቢያስብ ይሄ መልክት እንግዲህ ወይ ይደርሳል ብለን እናስባለን እሺ ለመጀመሪያው ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርቲው ሊቀመንበር እና የፓርቲው መሪ ስም ተናገሪ የፓርቲው መሪ ስም ፕሮፌሰር ብርሃኑ ነካ ሊቀመንበር አቶ የሽዋስ አሰፋ ሳይ ከዚህ ሰዓት ድኛለሁ ዛሬ አዎ እሺ ኢዜማ ከሚያራምዳቸው አቋሞች ጋር ተመሳሳይ አቋም ያለው የፖለቲካ ድርጅት ስም ይናገሩ ኢዜማ በራሱ ሰባት ፓርቲዎችን ነው ይዞ ያለው ከዛ ውጪ ማለት ነው እንግዲህ ቢኖር አታስገቡትም አልገባልጂ አሉ ግን አሉ አዎ ለምሳሌ ዶክተር ኮንቴ ሙሳ የሚመሩት የአፋር ወይም አሁን ሙሳ አደም ባላሉ ሰብሳቢው የነሱ አይዲዮሎጂ ከኛ ጋር ተመሳሳይ ነው ሌላኛው የና አብርሃ ደስታ ያረና አረና ግን ለል ነበር አይገርም አዎ ተቀራራቢ ነው የነሱም እነተ ለመናገር እስካሁን ሁለት መሰረታዊ ነገሮች አሉን አንደኛው ማህበራዊ ፍትህ ነው ወይም ሶሻል ጀስቲስ ሚሊዮን የተቀበለ ነው ሁለተኛው ደግሞ ራሱ ፓርቲው ከስሞ በየወረደው መግባት አለበት የሚል መስፈርት አለ
ስለዚህ ሁለተኛው ይመስለኛል ትንሽ አስቸግራቸው ግን ወደፊት አሁን ለጊዜው እንግዲህ ምርጫው የማናምን ነገር ዘግየት ብሏል በደብ ቀርበን ከመነጋገራቸው ውስጥ እነዚህ ቀዳሚዎች ይመስለኛል ሁለተኛው ጥያቄ በትናንትናው ዕለት በሀገራችን ከኮሮና ቫይረስ በኮሮና ቫይረስ የተያዙ ሰዎች ቁጥር ምን ያህል ነው? 130 ምናምን ነው መሰለኝ። አይደለም? ምናምን ግን ቆይ። ትናንት ወደ ቤት ሲገባ ሳምባዲ ሲያወራ ሰምቻለሁ ነው። እንዴ? እንትና ምንድን ነበር ያየው ትናንትና? ማንም ማን ሳትቀጥረው የሚጠብቃት ማናት ይለዋል ፌስቡክ ላይ። እሺ ዶክተር ላይ በጣም ነው የምንጠብቀው። አዎ ስለዚህ ትናንትና እንዴት አለፈሽ? አለፈኝ ምክንያቱም በጣም ፍርሃት ውስጥ እየመጣ ስለሆነ ባልሰማው እየመረጥኩ ነው። እና ግን የሚገርመው ወደ ቤት እየገባው ያለ ሰው ሲያወራ ነው እየሰማው እንጂ መስማት ራሱ ውስጤን እየረበሸው ነው። ስለዚህ 100 አይደለም 80 ምናምን ነው። ይዘ ዋው አይ ዶንት ኖ አይ ቲንክ ወይ 80 ምናምን ነው ወይ 130 ምናምን ካውለት በቃ አቀጣለሁ ከጀለሽ ይውልሽ ከነዚህ ከሶስቱ አንዱ ቆይሽ ንገረኝ ቁጥሩ 136 በእውነት 130 ምናምን ምናምን የሚባል ቁጥር የለም ይውልሽ የትኛው ይሄ ይሄን ከወሰድሽ ኮሮና ዞርሽበት አይዞርም ያሉ ነው እሺ ይሄ ጎረቤቶችሽን ሁሉ አይዘም በዚህ በዚህ መዳ አዎ ይሻለኛል ይሄ ወይኔ ማይ ጉድነስ ቤት ለጨቆራሽ አይም በቃ ጨከንኩ አዎ አዎ እስቲ ኦ ማይ ጎድነስ እሺ በትላንትናው ዕለት በሀገራችን ከኮሮና ቫይረስ ያገገሙ ሰዎች ቁጥር ምን ያህል ነው? ያገገሙ በስመ አብ 27 አይደለም? አንድ እጅ ሁለት እጅ አለ? እስቲ ሁለት እጅ 26 25 17 ናቸው 17 ያ ያ ያ ጨርሼ ነው ኦልሞስት ግን ብዙ ነው እንዴ ጻፉም አይደለም ጻፉም አይደለም የደፍን ማንኪያ እኮ ነው ያለው ከጣጣ ላይ ነው ጾም አረን በቃ ግዘው ደ ሀለኛ ቀረ ነው አዎ ሶስተኛ ጋ ፕሮፌሰር ብርሃኑ ነጋና ጋ ታንዶ አለማራጌ ይበልጥ ለፖለቲካው ቀት አላችሁ የምትያቸው ማንን ነው እኔ ሁለቱን የመመዘኛ በቂው ቀት ስለሌለኝ እቀጣለሁ ሁላ ቀልልሽ ስለዚህ ሁለቱም በፖለቲካው ቀጣቸው የሚመሰገኑ እንደሆነ ሀገራቸው በሚሰሩት የሚመሰገኑ እንደሆነ አውቃለሁ። ነገር ግን ሁለቱን ለመገምገም የሚያበቃ የፖለቲካው ቀጣ ስለሌለኝ በተለይ ለማበላለጥ በተለይ ሽንኩርቱን መሰለኝ ተቀጣ። አዎ መሰለኝ። ወይ ወይኔ ይብሳል እኮ እንደው እሺ አራተኛ ያሁን ጥያቄ የአረንጓዴ አሻራ 2012 ችግኝ ተከላ መቼ ነበር? የአረንጓዴ አሻራ ወደው የውለት 12 ችግኝ ተከላ መቼ ነበር? መቼ ተጀመረ? ሰው የዘንድሮ ሀ በተከያለው እኮ እንዴ በ29 ነው ሰኔ 29
ሰኔ አይደለም ሰኔ ገና እኮ ገባል ማን ነው ግንቦት 29 ሶሪ 29 አንድ ቻንስ ለትንሽ ግንቦት 29 አይደለም ግን አንድ ቻንስ ልስጥ 29 አይደለም ያ ስምንት ነው ኦኬ ደስ ብሎ አርብ ቀን ነው ባይ አርብ ቀን ነው አይገርም አርብ ቀን ቀጣ ነው ጠቅላይ ሚኒስትር አብይ አህመድ የ2012 ዓመተ ምህረት የአረንጓዴ አሻራ ችግኝ ተከላየት ከተማ አስጀመሩ አዲስ አበባ ወንጭ ነው አንድ ድል ሌላ ከልጆቻቸው ጋር ተከሉት አይደል በዚህ አመት ራቀ ሄዱ እንዴ ወጣ ብለዋል በጣም ራቀው ደ አዲስ አበባ አዲስ አበባ አይደለም ሌላ ሙከሪ አንድ ሁለት ድል ነው አይደለም ይሰጠው እኔ ደው ዝም ብዬ ነው ብዙ የሰጠሁት እንጂ አንድ ነበር ግን እንጃ ፎቶዎቹን እያየሁ መትከላቸው ላይ ነው ትኩረት ያደረኩትና የትም መሄዳቸው ላይ ትኩረት አላደረኩም ግን እስቲ መልሱን ካልተ ፎቶ ከልጃቸው ጋር እሱን አይተሽ ነው ከልጃቸው ወንዱ ሚሊዮን ጋር እንደገና ከሴት ልጆቻቸው ጋር አሉበት ብዙ ፎቶዎች አይቻለሁ አዎ ግን የዘንድሮ አዲስ አበባ አይደለም በ28 የዛን ቀን ያስጀመሩት አዲስ አበባ አይደለም እሺ የት ነው ለመደሰው አዎ ከዛ ልጠጣ አዎ ያሳዝነ አዋሳ ታቦር ተራራ ላይ አዋሳ በጣም ደስ ይላል ቅጣቴ ምን እንደነው ሁሉንም ተቀምሽ እንዴ ይሄ ደሞ ይከብድሻል ይሄኛው እሺ አይ ይሄን ነው ሽንኩርት ይሄ በጣም አይለኛል አዎ በጣም thank you madam አባ እንግዲህ በጣም ነው የሚያስጠላው ሚለመድ እንኳን አይደለም አዋሳ ነው ይሉት አዋሳ ነው ይሉት አው አዋሳ ከልብ ነው ማመሰግነው እንደዚህ ተጫዋች መሆናችሁን ብናቅጥሩ ነው ምን ይመስላል እኔ በጣም ከልብ አመሰግናለሁ እንዳልኩሽ ባንድ ኤሪያ ሰው ሲታወቅ ሌላኛው እንትኑ ያለ አይመስለው እኔ ደግሞ እነተ ለመናገር ማዋጣውና አዋጥቼ ተመልሼ እዛው ሰፈሪ መግባት ፈልጋለሁ ሰፈሪ ማለት እዛው የሰውነት መደዳ ላይ ባልነት አባትነት ምናምን ውስጥ መግባት ፈልጋለሁ ስለዚህ እንደዚህ አይነት ፕሮግራሞች ያስፈልጋሉ ያለሰልሱታል ይመስለኛል ዝም ብሎ ለምሳሌ ቀደም እንዳልኩሽ በዲስቲኒ ኢትዮጵያ ሰዎችን ሳቃጨው እንደዛ ይመስለኛል ሌላውን ስለማታቂው እንትን መናገር አይቻልም በተረፈ እንዳልኩሽ ለዚህ አስተዋጽኦ ያደረጉ ሰዎችን ማመስገን ፈልጋለሁ። የመጀመሪያው አባቴ እንዳልኩሽ አያቴ እናቴ ወንድም ጥሩ በጣም ጥሩ ወንድሞች አሉኝ ባይዘወይ መሰረትና ሰለሞን የሚባሉ በተለይ ሰለሞን በዚህ በስር ወቅት ልጆቼ ትምህርት ቤት ወይ የምናምን መቀሙል ምንም እንዳላስብ አድርጎ ረጅም አመት አጭር ጊዜ አይደለም ማለት በጣም የሚያሰለች መሆኑ አይደለም አሁን አልፈን ስናየው አይደለም የዚያን ጊዜ የሚያልፍም አይመስልም ነበር የጎጃም ስም ታቂያለሽ ያው የሚገጥም ነው አይደል ይሄና ለማቅናው የሚባል መልክት ማስተላለፊያ አዎ ይሄና ለማቅናው የሚባል ጓደኛለሽ አብሮ አደጌ ነው በጣም እንዳልኩሽ በዚህ በሚዚየም ነው የነበረ ነው እሺ ሳገባ ከባለቤቴም ጋር ከኔም ጋር አብሮ የተማረ ወንድሜ ነው በጣም በዚህ እንዳልኩሽ በዚህ በመከራ ወቅት አብሮኝ የቆመ ሰርጸ ብርሃኔ እስር ቤት
አወቁት ያልኩሽ የኢየሱ አባት ስምና የኔ የባለቤት አባት ስም ምገታጣም በመሆኑ በሱ ምክንያት ነበር አንድ አመት ምትመጣ የነበረው እነሱን በጣም አመስግን ፈልጋለሁ በተለይ በተረፈ የጽዋ ማህበርም አለ ይባዛይ እሺ የሚካኤል ማህበር አለ እሺ ጥሩ ማህበራዊ ህይወት አለ ማለት በጣም ማህበራዊ ህይወት ላይ በዚህ በጣም አክቲቭ ነኝ እሺ ለቅሶ ሄዳለሁ ሰርግ ሄዳለሁ የታመመ ጠይቃለሁ በደንብ እንደዋጣብም ቢሆን እሺ በፍጹም ከማህበራዊት መነቀል አልፈልግም ማህበራዊ ህይወት ነው ፖለቲካውንም የሚያቀነው ክልም ያደርገው በዚህ የጽዋ ማህበር ሲሄድ እምሰማቸው ነገሮች ስለሚያቆኝና ስለሚያምኑኝ ስለሚነግሩኝ በከረባት ንግግርና በመናምን ማታገኛቸው ፐርሰናል አስተያየትም ይሁን በአጠቃላይ ሀገሩ ላይ ስለላለው ነገር ደሞ አብዛኞቹ ነጋዴ ስለሆኑ በጣም ጥሩ አስተያየት ነው ማገኘውና የሚካኤል ማበርቶኝችን በጣም ማመስገን ፈልጋለሁ የባለቤቴናት በጣም እናቴ ማለት ነች ለኔ በዚህ አንቱ ምናምን አለ አብረን ስለአደግን እንዳልኩሽ የባለቤቴናት ወይዘሮ ካሳነሽ ረዳቴ ትባላለች በጣም የሰው ልክ የሰው የጥሩ ሰው ልክ ነች እንዳንቸገር ያደረገችን እሷ ነች በጣም ለኔ ህይወት መሰረት መያዝ ደሞ የቄስ ትምህርት ቤት ተመረያለሁ መጀመሪያ ላይ እና አባፍሳ መርጌታ ፍሳም ይባሉ ነበር እሺ አሁን በህይወት የሉም መምህር ሳህለ ማርያም ኃይሌ የሚባለው ግን የሚባሉት ግን አሉ አሁንም አንድ ጊዜ ግጥም ጽፌ አስጨበጨውልኝና ከዛ በኋላ ግጥም አልጠፋብኝ እሳቸው ካስጨበጨውልኝ በኋላ ለካ ይችላልው ሆናም ይዝ በዚህ ስር ቤት ይጻፍኳቸው ምናምን አሉ ጊዜ ሲገኝ ይታተማሉ እሺ ለእንደርኩ ህይወቴን የገነቡ በጣም ብዙ ሰዎች አሉ በመስሪያ ቤት በዚህ በፖለቲካው በጣም ጥሩ ጥሩ ሰዎች እድለኛ ነኝ እኔ ባይዘው በየሄድኩበት ቦታ ሁሉ ሰው አገኛለሁ የኩሽና ሞያ ምናምን ብዙ አይደለም ስላል ከናቴ ወደ ሚስቴ ነው የሄድኩት በቀጥታ በመሃል የለም አላሳልፍኩም የላጤነትም የምንም ህይወትና ብዙ አልችልም ግን የሚገርምሽ በጣም ጥሩ ሰው አገኛለሁ አሁን እስር ቤት የነበሩ ጓደኞቼ በጣም የሚገርሙ ነው የነበሩት እኔ እስር ቤት ማስተማሪ ለማስተማር ይሞክር ነበር ለምሳሌ ኦሮምኛ ነው የተማርኩ ኦሮምኛ አማርኛ ማይችሉት ደግሞ ኦሮምኛ ተማር ነበር አንተ ከነሱ ማራለው እኔ ደግሞ ለነሱ አማርኛ እሺ ታስተምራለህ ይደል አግዝቼ ምናምን አስተምራለሁ ግን አደረጀ ተብይ ጨለማ ቤት ከብቻለሁ በዛ 26 ልጆች ነበሩ አማርኛ ማስተምራቸው እሺ አደረጀ የኦነግ አባላትን ተብሎ እንዴት ሆኖ ነው እኔ ኦነግን ማደረጀ ተብይ ጨለማ ቤት የተወሰነ ጊዜ ቆይቻለሁ ግን እስር ቤት በጣም ደቃ ካለሽ አንድ እንትን ልንገርሽ በጣም የሚገርም ያስተማረኝ እስር ቤት ውስጥ በጣም ከሚታመኑ ሰዎች እኔ አንዱ ነበርኩ ማለት ሚስጥር ከሚነገራቸው ማለት እና አንዱ ኢንጂነር ነው ስሙ ብዙ አስፈላጊ አይደለም ግን ስቲል ጓደኛዬ ነው ታሰረና ቅዳሜ ሁሌ ቅዳሜ ጠዋት ጭሙላጭቶ ነጭ ሸሚዝ ለብሶ ሶ ያው ጫማ አይደረግም በጣም ጥሩ ሆኖ ነው የሚጠብቀው እና ከኔ ምኝታ እንደዚህ ፊት ለፊት ነው ያለው ሁሌ ያዋል ቀዳሜ ጠዋት ጠብቆ ልክ ስሙ ሲጠራ ይሄዳል ሲሄድ ተከታታይ አንድ ቀን ሲሄድ ባለቤቱ ነች ባለቤቱና አንድ ህፃን ልጅ ነው ያለችው እዛ ለምንድን ነው እንደዚህ የምታረገው አልኩት እንደ ታሪኩን ለማሳጠር ይኸውልህ ሸዋስ ቀዳሜ ማታ ወደ ቅዳሜ ጠዋት ተቀየረ የሷ ጠበቃ ደሞ ወደ እኔ ተቀየራለኝ እንዴት አልኩት ሁሌ ቅዳሜ ማታ ተጠበቀኛለች አለሷ ቡና ፈልታ ምን ብላ ምን ብላ እኔ አመሻለሁ አድራለሁ አለ ደሞ አንዳንዴ አሁን ወደ እሷ አሁን እኔ እየጠበቅኩ ነው እና ያሳሰረኝ አለ በጣም ይገረመኝ እና ኮንፌስ ያደረገው እሱ በዚህ በኮንስትራክሽን ምናምን ያለው ሙስና ከዚህ በፊት የባሰ ሆኖ አይደለም አለ እሷ ላይ የሰራሁት ግፍ ነው ግን ያሳሰረኛል እና በጣም አሳዘነኝ እና በደንብ አምኖ
እሷ ላይ የሰራው ጥፋት ያስቀጣው መሆኑን አምኖ ነበር የሚከታይ ነበረው ከዛ በኋላ ተፈርዶ በዝዋይ ሄዶ ጨርሶ ነው የወጣው ይግባኝ አላለም ይገርምሽ ሲፈረድበት ይግባኝ አልጠየቀም ምክንያቱም እሱ ቅጣቱን ያዘው ከአው ከሰራው ነገር ጋር አይደለም ከዚህኛው 6 አመት ምናምን የተፈረደበት 4 አመት ያ 2 አመት ይቀነሳል አመክሮ 4 አመት ታስሮ ወጣና እስር ቤት በጣም ብዙ የተማርኩባቸው ነገሮች እነ ወልደ ስላሴ ባይዞ እዛ ነበር የደህንነት ኃላፊው እዛ ነበር ሚኒስተር ነበር የካፒታል ሆቴል ባለቤት ነበር በጣም ትልልቅ ሰዎች ነበሩ እና የኛ ቦታ ላይብራሪ ነበር መመረሽ የሚባል አለ ባይዞ እንደዚህ ሰውነታቸው የሚተለተሉና ሰው ይወጋሉ የመታሰሪያ ጊዜ የመፈቻ ጊዜያቸው ምናምን ሲያልፍ እና ቦታችን ይታወቃል ማን የት እንዳለ የኛ ቦታ ላይብራሪ ነው ቤተክርስቲያን የሚያሳልፉ ሰዎች አሉ መስጊድ የሚያሳልፉ ሰዎች አሉ ቴኒስ ቦታ አለ ቦታ ቦታችን ይታወቃል እና የሚገዳደል ምናምን አይነት ነገር ሲሆን መተው ያወጡ ነበርኛ የበስር ቤት ውስጥ ያገኘኋቸው ሰዎች እስካሁን ድረስ ጓደኞቼ የሆኑ ትክክለኛው የሰው ልጅ ግጽታ የሚወጣበት ቦታ እስር ቤት መሆኑን ያየሁባቸው በጣም ብዙ ሰዎች አሉ። ስለዚህ እነሱን በሙሉ የእስር ቤት ጓደኞቼን በሙሉ ማመስገን ፈልጋለሁ። የዞን 9ዎችን የናው በከር ባች እንዳለ እንትን ሁሉ ተምረን ነበር ወይ የሙስሊም ጾም እንጾማለን ለሶሊዳሪቲ እንሰግዳለን አብረን ችለነው ነበር ሁሉ የሚባለውን ሁሉ አብረን አቡበከር ኡስታዝ አቡበከር እንግዳይ ነበር ለበዓል ጊዜና በጣም ጥሩ ነገር ነበር ስለ እስር ቤቱ ሲያካፍለኝ ነበር ዘይ በጣም ጥሩ ሰው ነው እሱ ሌሎችም በጣም ጥሩ ሰዎች አሁን ሸመከተ የሚባል ሰው አሉ እዛ የነሱ እንትን ናቸው አህመድን ጀበልኛ ጋር ነበር እኛ ዞን ነው የነበረው ሳቢር ይርኩ የሚባል ነበር እኛ ዞን ነበሩ ተመልሽ አሁን ዶክመንተሪ ላይ የሆነ ነገር ይሰራና እነዛን ሰዎች የመን ወይ ሌላ ሀገር ወይ ከመታቂው ሙስሊም ጋር ምናምን ታረግና ሌላ ስልት ተጫጫቸዋል ግን እኛ ዘመዶች ናቸው በፍጹም ከኛ በ በሃይማኖት በመናመል እንለያይ እንችላለን በፍጹም ባስተሳሰብ ግን ከኛ ያራቁ አይደሉም በፍጹም ለእግዚአብሔር ያላቸው ክብር ለማርያም ያላቸው ክብር ለገብርኤል ያላቸው ክብር አያምልኩባቸው እንጂ ልክኒ አሁን ነብዩ መሐመድን ወይም አላህን ፈርቼ ነው ማከብራቸው ለምን የኔ ወገኖች ስለሚያምኑባቸው ስለሚያከብራቸው ልክ እንደዚህ አይነት ስርዓት ያላቸው ትርዝ ያላቸው ሰዎችን ያወቁበት እስር ቤት ስለዚህ የእስር ቤት ህይወት እኔ ሰው ይታሰር አልልሽም የታሰረ ሰው ግን ተምሮ ነው የሚወጣው ሌላ ያየሁት እስር ቤት በጣም አጭር ከሆነ የሚታሰረው አውሬ ሆኖ ነው የሚወጣው ለምሳሌ 6 ወር የሆነ ወራት ምናምን ከሆነ ሄዶ ሰው ይገላል አመት 2 አመት 3 አመት ምናምን ከቆየ ግን መንኩሶ ነው የሚወጣው ያ ጮሆቱ ምናምን ንዴቱ በርዶለት ነው የሚወጣው አስቦ መጻፋን ብዎ እንደውም ላሰረው ሰው ያዝንለታል እንደዛ ሆኖ ስለሚወጣ የተሻለ ሰው ሆኖ ይወጣል አምሹር እንዲህ አይነት ዘመን አይደገም ከዚህ በኋላ ግን ያለፈንበት ሰዎች ለኢትዮጵያ መንገር እንፈልገው በፍጹም ቀመኛ ሆነን ምናምን አይደለም ይወጣ ነው ብዙ ተመረን ብዙ አትረፈንበት በዛን ጊዜ የነበሩ ሰዎች የነበራቸውን ስተት አሳይተን ይወጣ ነው በማንም በየትኛውም በሰሜንም ይሁን በደቡብ የትኛውም ቂም የለንም አገራችን ከዚህ ተሻለ እንድትሆን ነው የምንፈልገው ማንንም እኔ አሁን በግሌ ማንንም መበቀል አልፈልግም በእውነት ነው ማለት ማሰብም አልፈልግም አንዳንድ ሰዎች እንዶ ሳንጠይቅ ምናምን ይሉኛል ከወጣው በኋላ እና እንደገና ልግባ እናንተ እንደዚህ አይነት ከልመጫዎቻ ከማድረግ ውጪ በፍጹም በማንንም ጋር ቂም የለንም አንዳንዱ ጥሩ ሰራ ብሎ ነው እንደዛ ያደረገው አንዳንዱ አለማወቅ ነው ግን ከደገም ነው ነው ደካማነት የሚሆነው ከደግ አሁን ከደገም ነው የነሱ ልጆች ከተሰቃዩ የኛ ልጆች ከተሰቃዩ በዛው መንገድ ከሄድን ያ ኪሳራ ነው
ከዚህ በኋላ ወደዛን ገባም ካልን ግን እኛም እነሱ ማተርፈንበታል ባለፈው ሂደት አንድ ጊዜ ምርመራ ላይ ወረተዋሴ የሚባል ሰው ምናምን ምናምን አለኝ ከዛ በኋላ አንድ ወር ሙሉ ወረታው ንጻ መሆኑን እስከማቅ ድረስ እህል ሁሉ አልበላይ ብሎ ነበር ምንም የለንም ግን የሚያወራው ልክሱን የሆነ ነገር ውስጥ እንደከተተው ሌላ ጊዜ ደግሞ ወንድሜን ሰለሞን እንደዚህ ያለኝ እንደዚህ ነው የሚያረጉሽ ባይ ዘይ ከዛ በኋላ አንደኛ የምትጠይቂው ሰው የለም ጨለማ ነው የምታነጋግሪው ሰው የለም ስለዚህ ስለ ሰለሞን ምናምን ሳስብ ወሩ ሙሉ ያለፈ እንደዚህ አይነት በጣም ለማንም የማትመኛቸው ጊዜያትን አሳልፈናል እነዚህ ግን የሚያተርፉ መሆን አለባቸው ዋጋ ያላቸው መሆን አለባቸው ከዚህ በኋላ የማንም ልጅ በዚህ መንገድ ማለፍ የለበትም በተለይ ኢትዮጵያውያን ሆነው አሁን የስድቡም የምኑም ነገር ምልሽ የነ ነው ሰውን በፍጹም በማሽማቀቅና አንተን በማድረግ ማደግ አይቻልም ኢትዮጵያ ትልቅ የምትሆነው በጣም ትልልቅ ሰዎች ሲኖሯ ነው ሁሉን ሰው አዋርደ ነው የተከበረ ሀገር ሊኖረን አይችልም በጣም ሀብታም ሰዎች አንቺ እሱ ጠቅላላ ሰው ሀብታም እንዲሆን ነው መመኘት ያለብሽ የዚህ ሁሉ ሀብት ነው የኢትዮጵያ ሀብታም የሚያረጋት ማት ችጋራም ሆኖ እንዴት ኢትዮጵያ ልትበለጽግ ትችላለች ነቢል ጌት እና ምናምን አይደሉም አሜሪካን ትልቅ ያደረጓት ስለዚህ ጥሩ ነገር እንመኝ ጥሩ ነገር እንስራ በፍጹም አይጠበንም አገሩ እንደውም ሰፍቶን ሌላ እናመጣበት ይሆናል እንጂ በፍጹም የሚጠበን አይደለም መልካም ነገር መመኘት ማረግ ባንችል እንኳን መመኘት እንልመድ በፍጹም ስድብን እናስወግድ በዚህ ጠቅላይ ሚኒስትራችንን ፕሬዝዳንታችንን ወይም ንጉሳችንን የኛ ምን ለሆን ሰው አዋርደን መከበር አንችልም ይሄ ሰው አይበጅም እናወርደው ስርዓቱንና ብቻ አንድ ነገር እዛ ጋር ሁሉ ማውረድ መቆም ይችላል እና ማን ፈልገውን ሰው ማውረድ እንችላለን እስከዛ ድረስ ግን ማዋረድ እንዳል አገሩን ነው የሚያንቆታቁተው ባህሉን ነው የሚያፈርሰው የነበረን የማህበረሰብ ካብ ነው የሚነደውና እያንዳንዱ ሰው የሃይማኖት ሀገር ነው ይላል ኢትዮጵያ በሙስሊምም በክርስቲያንም እንደዚህ ሲሳደቡ ለቤተ ክርስቲያን ይስማል ሄዶ መስጊድ ይሰግዳል ምን ትርጉም አለው ስለዚህ ሰዎቻችንና ክብር እኔ በህይወቴ ሁሉ የረዱኝን ሰዎች የረዳኝ እግዚአብሔር ነው ግን እግዚአብሔር ራሱ ወርዶ አይደለም የረዳኝ በሰው በኩል ነው በዚህ ሂደት የረዱኝን ወገኖችን በሙሉ እንደዚህ ቆሜ እንደሄድ ያደረጉኝ በእውነት ዛሬ አልፎ ስታዩ ይመስላል ግን አንዷም ስቴፕ ተሰብራለች በጣም እንዳልኩሽ እና ይሄን ዓለም በተለይ እና ለማቅናው ያልኩሽ እንደስሙ ነው በጣም ትልቅ ድጋፍ ነው ያደረጉልኝ ከሞራል ጀምሮ እነሱን ከልብ ማመስገን ፈልጋለሁ በአጠቃላይ ኢትዮጵያ ህዝብ ጨዋ ህዝብ ነው የሚገባውን መንግስት እንዲያገኝ ነው መለፋው ነው ስለዚህ እሱ ይምጣለት እየመኛለሁ እናመሰግናለን በጣም አመሰግናለሁ አመሰግናለሁ ተመልካቾቻችን እንደ ተከታተላችሁት እንግዲህ አቶ የሽዋስ ጋር የነበረን ቆይታ እጅግ በጣም ደስ የሚል ጨዋታ የተሞላው ነው። እኔ እሱን በዚህ መልኩ አይደለም ማቀው እንግዲህ ብዙዎቻችሁም በቴሌቪዥን ስታዩት በተለየ መንገድ እንደምታውቁት ነው ማስበው። ዛሬ እንግዲህ በጨዋታ እንደዚህ ከእናንተ ጋር አሳልፏል ከልብ ነው ማመሰግነው። የዛሬው እንግዲህ ፕሮግራሜን በዚህ አጠናቅቄያለሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከዛው መልካም ጊዜ።